ኮምፒውተርዎ ቢበላሽ ቢሰረቅ ወይም ቢጠለፍ ፋይሎችዎን ወደ ጉግል ድራይቭ ሴቭ ወይም ባክአፕ እያደረጉ ከነበረ መልሰው ማግኘት ይችላሉ። ጉግል ድራይቭን እንደ ሃርድ ድራይቭ በኮምፒውተራችን ውስጥ እንዴት መጠቀም እንደምንችልና ተጨማሪ 15 ጂቢ ስፔስ እንዴት እንደምናገኝ ስቴፕ ባይ ስቴፕ አሳያችኋለው። ቪዲዮን ላይክ በማድረግ ለቻናላችን ያላችሁን ድጋፍ ግለጹ። ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ሆኑ። በመጀመሪያ ጉግል ድራይቭ ሲንክ ብለን ጉግል ላይ ሰርች እናደርጋለን። መጀመሪያ የሚመጣልን ሊንክ ተጭነን ይህን ድራይቭ ፎር ዴስክቶፕ የሚለውን ዳውንሎድ እናደርጋለን። አሁን እንደምታዩት ዳውንሎድ ማድረግ ይጀምራል። ሲጨርስ ክሊክ አድርጉበት። ከዛ ሶፍትዌሩ መጫን ይጀምራል። ያው ሰዓት ለመቆጠብ እኔ ኦልሬዲ ዳውንሎድ አድርጌው ስለነበረ እሱን ኢንስታል እያደረግን እናያለን። እነዚህን ሁለት ቼክ ቦክሶች ቼክ እናደርጋቸዋለን። የመጀመሪያው ቼክ ቦክስ ሶፍትዌሩ በዴስክቶፕ ላይ የጉግል ድራይቭን ሾርትከት እንዲያስቀምጥልን የሚፈቅድ ነው። ሁለተኛው ቼክ ቦክስ ደግሞ ሶፍትዌሩ እንደ ጉግል ዶክስ፣ ጉግል ሺትስ እና ስላይድስ ሾርትከቶችን በዴስክቶፕ ላይ እንዲያስቀምጥልን የሚፈቅድ ነው። ለመጫን ቢበዛ እስከ 30 ሰከንድ ሊወስድ ይችላል። ስለዚህ እንጠብቀው። እሺ አሁን ጨርሷል። እንደምታዩት አሁን የጉግል መለያችንን ተጠቅመን መግባት አለብን። እዚህ ጋር እኔ ኦልሬዲ ሎጊን ስላደረኩኝ ቀጥታ ነው የገባው። አሁን በኮምፒውተር ላይ ቼክ ማድረግ እችላለሁ። ያው እዚህ ጋር እንደምታዩት የጉግል ድራይቭ እንደ ተጨማሪ 15 ጂቢ ስፔስ ሰጥቶኛል። ስለዚህ ያው ወደ ጉግል ድራይቭ ውስጥ ያሉኝን ፋይሎች ሁሉ በኮምፒውተሬ ውስጥ ማግኘት እችላለሁ ማለት ነው።